እሺ እንዴት ናችሁ? ሰላም ናችሁ? ሳምንቱ እንዴት ነበር? አሪፍ ነበር። እሺ ዛሬ የማሳያችሁ ምንድነው? አይዞሜትሪክ ቪው ሁለተኛ ኤግዛምፕል ይሆናል። ቀለል ያለች ናት። ትንሽ በእርግጥ ኢንክላይንድ ፓርት ምናምን አላት። እዚህ ጋር ሌፍት ሳይድ ላይ እንደምናየው ሌፍት ሳይድ ላይ ኢንክላይንድ ፓርት አላት። ይህ ማለት የሆነ ሼፕ ያላት ናት ማለት ነው። ከኖርማል ሰርፌሶች የወጣ ነው ማለት ነው። ዜርፎርችን አይዞሜትሪክ ለመሳል ምንድነው የምናደርገው? ላይን እንሰራለን ኮንስትራክሽን ላይን ነው የሚሰራው። እዚህ ጋር ኮንስትራክሽን ላይን የሚሰራ ላይን ማረፈ ስለሚል ኖርማል ብዙም ስለማይመች ነው ላይን ያረኩት፣ ኮንስትራክሽን ላይን አይደለም። እዚህ ጋር ቪው እንደምናየው ሌፍት ሳይድ ፍሮንት እና ቶፕ ቪው አለ። ከዚህ በመነሳት መጀመሪያ የምንሰራው ምንድን ነው? ከቶፑ በመነሳት እና ከፍሮንት በመነሳት ቦክስን መስራት ይሆናል። ቦክሱን መስራት ቦክሱ የሚሆነው ስድስት ከዚህ ጋር ቶፕ ላይ ስድስት አለ፣ እዚህ ጋር አምስት አለ። ቁመቱ ግን አምስት ይሆናል ጠቅላላ ማለት ነው። ሄርፎ ሌንግ ሲክስ ዊድስ ፋይቭ ኤንድ ኢትስ ሄይት ዊል ቢ ፋይቭ የሚል ይሆናል ማለት ነው። ቦክስ ዜሮ ፎር ድሮው ላይን ፍሮም ዲስ ሚድ ፖይንት በዚህኛው በሰርቲ ዲግሪ ይሰራ ማለት ነው። ሼፍት አት ሲክስ ለዛ ሰርቲ ዲግሪ የሆነ ማለት ነው። በተመሳሳይ መስራት ይቻላል፣ ኦር ሚረር ማድረግ ይቻላል። ይሄን ሚረር ማድረግ ይቻላል ተመሳሳይ ማለት ነው። ያ ሚረር አድርገን ነው ነው ሚረር አድርግ ነው ማለት ችላይም በተመሳሳይ በዚህ በጠቃላይ ሚረር ሰራ ነው ማለት ነው። ነገር ግን ስድስት ነች እቺ አይ ቲንክ ዜርፎር ላይ ነው እዚች ጋር ፋይፍ እናርገ ፋይፍ ስናደርገው እዚህ ጋር መጣ ማለት ነው። ለምክት እዚህ ጋር ምንድን ነው ያለው ጅኛ ነፋት ይርቦኛው ጥባ ማለት ነው። ፋይፍ ሆነች ማለት ነው። አምስት በስድስት ስለሆነ ይህኛው ስድስት ጅኛውን አምስት አድርገናታል። ዜርፎርችን ኮፒሽ እናርጋል። ኮፒ እዚሽ ጋር ብትፈልጉ ይህኛውንም ኮፒ ያረከሰ ላይ አይደለም በእርግጥ ግን ችግር የለውም። ግን ላይን መስራት ግድ ይላል። ምንድን ነው ቦክሱን ለመስራት አምስት ሜትር ቁመት አለ ይላል። ከፍሮንቱ ትልቁ ሌንግዝ ነው አምስት ወደ ላይ ይላል። ቀጥ ያለ ላይን ስለሆነ ቨርቲካል አምስት እናደርገዋለን። ግን ይችኛዋን ኮፒ እንበላል። ኮፒ እያደረግን ከየ ኮርነሮቹ ምንድን ነው በአምስት ማሳደግ ስላለብን ማለት ነው። ዜን ድሮው ላይኒን ቦክስ መስራት ግድላ ቦክስ ነው ማለት ግድላል። ይህን ቦክስን ሰራ ማለት ነው። ይሄ የማይታየው ፓርት ነው። የማይታዩት ላይኖች መጥፋት አለባቸው። ቦክስ እንደዚህ ሆና መጣች ማለት ነው። ዜን ከሌፍት ወይም ከፍሮንት ከፈልጋችሁት መነሳት ይቻላል። ከፍሮንት ብናይ ችኛዋ ትንሿ ፓርት አንድ ሜትር ቁመት አላት። ወደ ላይ ዊድ ዩዛን ስታዩ ይሄኛው ማየት ትችላላችሁ። ይሄኛው ስድስት ነው ማለት ነው። ዜርፎር ላይን ንስራ ላይን እዚህ ጋር ወደ ላይ አንድ ሜትር ይላል ቁመት። ወደ ጎን ስንት ነው? ስድስት ይላል። ወደዚህ ወደ ስድስት ወይም ይሄኛው ስድስት ማለት ነው። ሺፍት ሺፍት አት ሲክስ ሺፍት ለዛን ሰርቲ ሰርቲ ዲግሪ ነው ማለት ነው። ኦ ወደዚህኛው ነው ኦርቶ ይጣ ሺፍት አት ሲክስ ሺፍት ለዛን ሰርቲ ዲግሪ ይሆናል። ኦልሬዲ ሰራል ማለት ነው። ጂኛው ፍሮንት ብቻ አሁን ቦክስ ማለት ጂኛው ፍሮንት አት ጂኛው ፓርት ማለት ነው። ከዚህ ከፍሮንቷ ዜን ከዚህ በምነሳት ሌፍት ሳይዱን ብናስቀምጥ ኢንክላይንዱ ለማግኘት ይቀላል። ሌፍት ሳይዱ ቁመቷ የዚችኛዎቹ የኤል ሼፕ ፓርቷ አንድ ላይ ከዚህ ተመሳሳይ ነው። በዚች ነው የምትሄደው ማለት ነው። ከዛ ወደ ላይ ያለው የሚወጣው ፓርቷ ደግሞ ቁመቱ ጠቅላላ አምስት ሜትር ነው። አምስት ሜትር ሆኖ እስከ አምስት ሜትር እስከ መጨረሻው ሄዳ ማለት እስከ ተርዙ ይመጣል ማለት ነው። ቴርፎር ድሮው ላይን እዚች ጋር መስራት እንችላለን። ወደዚህ ሽፍታት ስንት ነው የሚሆነው ማለት ነው? አንድ ሜትር ሲቀነስለት እዚህ ጋር
1 ሜትር ሲቀነስ ከዚች እስከዚች ያለችው 4 ሜትር ናት ማለት ነው። ሽፍታት ጽፈናል። ሽፍታት 4 ነው 5 ነው። ሽፍት ለዛን 150 ዲግሪ ወደዚህኛው እንዲመጣ ማድረግ ማለት ነው። 150 ዲግሪ መጣ ማለት ነው። ሪፒት ላይን ከዚች ጋር ወደዚች የዚችኛው ፓርት የአንዷን ሜትር ችኛዋን ለመሳል ማለት ነው። ችኛውን ፓርት ለመሳል ወደዚህ መምጣት እንችላለን። 1 ሜትር ያክል እንምጣ። 1 ሜትር እንደመጣን እዚች ጋር ሰራ ማለት ነው። ዜን ችኛዋን እናሳጥራል ችለን ትጠር ምክንያቱም እንደዚህ መሆን ስላለበት ማለት ነው። ከሌፍት ሳይድ ስናይ ኤል ሆኖ ስለምናገኘው ችን ፈጥረናት ማለት ዚህን ኮርነሮች እያንዳንዳቸው ባላር ላይ ሊሰራላቸው ይገባል። ሙስሊም የቀለምድም አንጻር ነው የሚሆነው ግን ይህን ተሆነ ችና ይህን ሳይሆን ለዚኛው እዚሽ ከባል ኮርነር ላለው ችኛዋን ኮፒ እናርግለን ፓራሌል ላይ እንስላለን። ይችኛው እንሰላለን ዜን ለዛኛው ደግሞ ይችኛዋል ኮፒ እናርጋል። ኮፒ ሰሌክሽን ይላል። ኮፒ አት ዲስ ፖይንት ያ ኦ ስለዚህ ኮርነሮችን አስረዘም ያለው ይሄ ኮርነር ራሱ ዝም ብሎ ነው የተቀመጠው። እቺኛን ኮፒ ላርግለ ኮፒ ሴሌክሽን ይሄኛው ኮርነር ዝም ብሎ ስለማይቀመጥ እንደዚህ ሆነ ይቀመጣል ማለት ነው። ዜናውን ላይል ይሄን ኮርነር ነው ራሱን ይቻላል። ይሄም ራሱን የቻለው ኮርነር ስለሆነ አንድ ፓራሌል ላይ ወደታች ይወርድ ኮፒ ላይ እናስፈልገዋል። ላይ እናስፈልገዋል እንደዚህ ላድርገው ከላይ ስለምንመጣ ኮፒ አት ዘ ቶፕ ኦፍ ዲስ ፖይንት ኤንድ ዊ ሃቭ ቱ ሂት ሂር እዚህ ጋር እናደርገዋለን ማለት ነው። የድሮ ላይን መሳል ይችላል እንዳይጠፋ ያው ስለዚህ መገናኛ ፖይንት አለው። እዚህ ቁጭ እንደዚህ እናደርጋለን ችግር የለውም። ስለዚህ አሁን ሳናስበው ፓራሌል ላይን ስንስል ሌፍቱን ስንል ከሌፍት ኮርነር ተነስተን ከፍሮንት ኮርነር ተነስተን ስንሰራ ችኛዋ ቶፕ መጣችልን። ከቶፕ ስታዩ ችኛዋ ፓርት አለች። ችኛዋ ፓርት አለ ችኛዋ ነች ማለት ነው። ይሄ ሌፍቱ ያለ ማለት ነው። ሌፍቱ ኢንክላይንድ ፓርት አለው። ኢንክላይንዱ የት ነው የሚጀምረው ምን እንዴት ነው የሚሆነው ምናምን ስትሉ ከሌሎች ቪዎች ማየት አለብን። ከፍሮንቱ ከቶፕ ችፓርት አለች ማለት ነው። እሱን ማየት ያስፈልጋል። ከዛ ፊት ግን ይሄን ቶፕ መስራት ይቻላል። ይሄን ቶፕ እንስራው ከተባለ ወይም ደግሞ ምን እናደርግ እንችላለን? ኦኬ ፍሮንቱን እንስራ። እንደው ፍሮንቱን ብትሰራ እዚህ ጋር በጣም የተሻለ ነው። ፍሮንቱን ስንሰራ ይሄኛውን ትልቁን ፓርት ላይ እንስራ ወይም እችኛዋን ማለት ነው። ይሄኛውን እንስራ እና ይሄኛው ማለት 6 ሲቀነስ 1 5 ማለት ነው። 5 ሲካፈል 2 2.5 እችኛውም 2.5 እችኛው 2.5 ኤርፎር ላይ እንስራ። ከዚህ እችኛዋ ኢንተርሴክሽን ወደ እችኛዋ 2.5 እንሰራለን። ዜን ወደታችን እንምጣ። ወደታችን እንምጣ። ፖላር ትራኪንግ ቢኖር አሪፍ ነበር።
ልክ እንደዚህ እናርገው ፖፑላር ትራኪንግ ስለሆነ ትጋኝ ቨርቲካል ላይ ማለት ነው ይሄ መጣል ማለት ነው ቻው ለፍሮንት ትሆናለች እቺ ፍሮንት ሞንት ይችላልች ማለት ነው ከፍሮንት ምን ያጠዋናል እሺ ከዚህ ኮርነር ተነስተን ላይ መስራት እንችላለን ወይ ደግሞ ከዚህ ፍሮንት ተነስተን እቺ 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 ኮርነር ላይ ብላ ስለማጥቀም እቺኛውን ኮፒ እናርግላለን ኮፒ እዚህ ጋር አረኩላት ማለት ነው ደን ይሄ ኮርነር እና ይሄ ኮርነር ከሌፍት ሳይድ እንደምናየው ላይን ዮር ኢማጂኔሽን ስለሚያስፈልግ ከእቺን ኮርነር እና ይሄን ኮርነር ዝም ብለን ስለማነስ ከምታጨው እንደዚህ ላይ እንሰራን ያለ ይሄኛውን ላሳጠው ይሄኛውን እዚህ ጋር እቺኛውን ደግሞ እዚህ ጋር ማድረግ ይቻላል አሁን ይሄ የተወሰነ ነገር መጣው ማለት ከሌፍት ይሄኛው አለ ከዚህኛው እንግላንድ ፓርት አዚሽ ከተሰላለች ማለት ነው እቺኛው መሰጠር ይችላል አስከዘው አለ መሰጠርም ይችላል ብቻ ይሄኛው ላይ ለፍሮንት እንደሚሆን ወይ ለቶፕ እንደሚሆን እዚሽ ከቺኛው አንድ ወይ ዘሩ አንድ ሜትር አንድ ለፍት መስል ታውቃለች ግን እቺ ለምን ኮፒ አላደረጋት ይሄ ማሰብ ይችላል ወደዚህ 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 ወደ ኢንተርሴክሽን አንድ ያክል ወሰድኳት ማለት ነው ስለዚህ እቺ መጣችን ለማለት ለቶፕ ግን እቺ ለፍሮንትም መጣለች እቺ ፍሮንት ከሆነች እቺኛው ፍሮንት ከሆነች እቺኛው ፍሮንት አለች ሁለተኛ የፍሮንት ከዛ ይሄኛው ፍሮንት አለ ግራንድ ፓርቱ ሶስተኛ እቺን ተመሳሳይ ደግሞ በዚህኛው በኩል እንዳለች እናቃለን ዘርፎር እቺን እንደዚህ እዚሽ ካለም ነው መስዳት አይ ይሄኛው ላይ እንኳን አላስፈልጊ ነው አላስፈልጊ ነው ይሄን በተመሳሳይ አላስፈልጊ ነው ዘን ድሮላን ወአቱል ኮንስትራክት ላይ ነው ተመሳሳይ እዚህ ጋር ምንድን ነው ኦ ኮንትሮል ዚ ኮንትሮል ዚ ኮንትሮል ዚ እንደን እዚህ ጋር እቺኛው ላይ ተገጥማታለ ዘን እዚህ ጋር ወደዚህ ላይ ነክ የሰራ አለቀ ማለት ነው ከፍሮንት ስታይዎች ትንሽ አፓርት ማለት እቺኛው ናት ከዛ ይሄኛው ሳይድ አለ ፍሮንት አለ ይሄኛውም ግራንድ ፓርት ፍሮንት ነው ይሄም ፍሮንት ነው ማለት ነው አራት ፍሮንት አለን 1 2 3 4 ማለት ነው ከቶፕ ስታዩ ይሄኛው አንድ አለ ይሄኛው ሁለት አለ ግራንድ ፓርት ሶስተኛ አለ አራተኛ ግራንድ ፓርቱ ከቶፕም ከፍሮንትም ይታያ ከሳይድ ደግሞ ስታዩ እቺኛው ኤል ሼፕ አለች እቺኛው ትራንጉላር ሼፕ አለ ማለት ነው ስለዚህ ይሄ ሆነ ማለት ነው ስሮ ኦልሞስት አለቀ ማለት ነው 30 ዲግሪ ነው ይሄ ያው አይዞሜትሪክ መሳያ ስለሆነ ማለት ነው ኦ በተመሳሳይ አልተሳለልኝም እቺኛውን በተመሳሳይ ደግሞ ከዚህ ወደዚህ የምሰራ በቃ ተመሳሳይ ነው ማለት ነው ስለዚህ ይሄ ነው ከዛ ብንፈልግ ሼድ ማድረግ እንችላለን ሼድ እናድርገው ከላይ ግራዲየንት ላይ እንጣና እሺ ይሁን አረንጓዴ ይሁን አረንጓዴውን ቶፕ ላይ አድርገው አረንጓዴውን ቶፕ ላይ አድርገው ኢንተር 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 ዘን ሩፒስ ግራዲየንት ከለር ለምበት ሳይዱን ላድርገው ነው ሳይዱን ሳይዱን በዚህ በሰማይ ላድርገው ሳይድ እችና እችናቸው ኢንተር ደን ተመሳሳይ ግራዲየንት ሌላ ከለር ምን ላድርግ ቀይ ላድርግ ቀይ ደመቅ ስለዚህ ቀይ ላድርገው ቀይ ላድርገውና ማን ላድርገው ፍሮንቱ ፍሮንቱን ብቻ ከዛ ኦኬ እንደር ሌላ ደግሞ አንድ ምን ቀረን ቶፕ እንደ ቶፕም እንደ ሳይድም እንደ ፍሮንትም እንደ ቶፕም የምትታዩት ቢጫ አርጋ እንግላንድ ፓርት select that point here አያጫት ስለዚህ እቺ ነች ማለት ነው ወይ እቺ ግራዲየንት አንቀይራት
ስለዚህ ሆነ ማለት ነው ኖይስ ደስ የምትል ቢሆን እሺ ማለት ነው ስለዚህ ይሄ ነው ጥያቄ ካለ መጠየቅ ትችላላችሁ ሰብስክራይብ ማድረጉ የፈለጋችሁትን ጥያቄ ከታች ጻፉልኝ እኔ እመልሳለሁ ምንም ችግር የለውም እንደሚገባችሁ ተስፋ አደርጋለሁ ለቀጣይ ደግሞ የተሻለ የሚባል ወይም ደግሞ የምንሰራ ይሆናል ማለት ነው ስለዚህ ለዛሬው ቀኑን ብዬ ነው ማስበው ጥያቄ ካለን ኔክስት ዊክ Oh, wait. Thank you, John.